ሰላም፣ እንኳን ወደ ዩቲዩብ ቻናል በሰላም መጣችሁ። ለመጀመሪያ ጊዜ ወደ ዩቲዩብ ቻናል ከመጣችሁ ሰብስክራይብ ያላደረጋችሁ ሰዎች ሰብስክራይብ አድርጉ። እዚህ ላይ ቪዲዮ ስታዩ አታች ሰብስክራይብ የምትላለች በቀኝ የተጻፈች ማለት ነው። ሰብስክራይብ ካላደረጋችሁ ቀይ ነው የምትሆነው። ስለዚህ ሰብስክራይብ ካላደረጋችሁ እንደዚህ አንድ ብቻ ክሊክ በማድረግ ከዛ መቀጠል ደግሞ የደወል ምልክት አለች፣ እሷን አንዴ ክሊክ ታደርጋላችሁ። ከዛ ይችን ኦል የምትለዋን ክሊክ ታደርጋላችሁ ማለት ነው። አሁን ቤተሰብ ናችኋል። ሳብስክራይብ ስላደረጋችሁ አመሰግናለሁኝ። ይሄ የደወል ምልክቷ እንዲህ መንካታችሁ ለእናንተ ነው የሚጠቅማችሁ። እኔ ቪዲዮ የተለያዩ ቪዲዮዎችን ዩቲዩብ ላይ አፕሎድ ሳደርግ ለእናንተ በተፊት ምር አሳውቃቸዋለሁ ማለት ነው። ስለዚህ ወደ ዋናው ወደ ዛሬ ወደ ያስኩላችሁ ቪዲዮ ሊሄድና ምን ማድረግ እንዳለብን አሳያችኋለሁ ማለት ነው። የሚያስፈልጋችሁ ምንድን ነው፣ ስራውንስ እንዴት ነው የምትሰሩት የሚለውን አንድ ባንድ አሳያችኋለሁ ማለት ነው። ስለዚህ ሰብስክራይብ ስላደረጋችሁ አመሰግናለሁ። ወደ ቪዲዮ እንሄዳለን። ኦኬ፣ ስለዚህ እንግዲህ በመጀመሪያ ዛሬ ማሳያችሁ ሁሉንም በስልክ ነው። አብዛኛው ሰው በስልክ ስለሚጠቀም ትንሽ ነው በኮምፒውተር ወይም ደግሞ በላፕቶፕ የሚጠቀመው ሰው ማለት ነው። ስለዚህ ዛሬ ለእናንተ በስልክ ነው የማሳያችሁ። አሁን ከምታዩት ቪዲዮ ስር ከታች አለች፣ እሷን ሊንኳን እንደዚች ነካ በማድረግ ሊንኩን ታገኙታላችሁ፣ የምትመዘገቡበትን ሊንክ ማለት ነው። ስለዚህ ከዚህ ላይ የዌብሳይቱ ሊንክ ብሎ እዚህ ላይ ታገኙታላችሁ ማለት ነው። ወይም የምትመዘገቡበት ሊንክ በዚህ ነው ቀጥታ ስትገቡ። አሁን አሳያችኋለሁ። ሶ ሊንኩን ከነካችሁት በኋላ እንደዚህ ነው የሚመጣላችሁ ማለት ነው። እንግዲህ ቅድም ነግሬያችኋለሁ፣ በስልክ ነው ሁሉን ነገር ማሳያችሁ። ከዚህ ላይ ምንድን ነው የሚያስፈልገን ለመስራት ምን ምን ያስፈልገናል? መጀመሪያስ ለመመዝገብ ምንድን ነው የምናደርገው? ከተመዘገብን በኋላስ እንዴት ነው የምንሰራው የሚለውን አንድ በአንድ አሳያችኋለሁ። ስቴፑን ከመጀመሪያው እስከ መጨረሻው ተከታተሉ። አንድ ስቴፕ ከተሳታችሁ አይሰራላችሁም። ስለዚህ የሚያስቸግራችሁ ቦታ ላይም በኋላ አሳያችኋለሁ ማለት። ስለዚህ መጀመሪያ ምንድን ነው የሚያስፈልገን ነው። አሁን ይሄን ስራ ለመስራት ምን ያስፈልገናል? በጣም ሲምፕል ነው ጋይስ፣ በጣም ትንሽዬ ወይም ከእጃችን ላይ ያለ ነገር ነው የሚያስፈልገን ማለት ነው። ሁሌም በእጃችን የያዝነው ነገር ነው የሚያስፈልገን ማለት። ስለዚህ ምን ምን ያስፈልጉናል የሚለውን መጀመሪያ ላሳያችሁ ከመመዝገባችን በፊት ማለት ነው። ኦኬ፣ እንግዲህ መጀመሪያ የሚያስፈልጓችሁ ነገር አንደኛ ስልክ ነው። ስልክ እንግዲህ ሁላችሁም እጅ ላይ ያለ ነው፣ ሁላችሁም እጅ ላይ አለ። ሌላኛው ላፕቶፕ ወይም ኮምፒውተር ካላችሁ ነው። ይሄ እንደ አማራጭ ነው። ስልክ ካላችሁ ላፕቶፕ ወይም ኮምፒውተር አያስፈልጋችሁም ማለት ነው። በሁለቱም ከአንዱ በአንዱ መርጣችሁ መስራት ትችላላችሁ ማለት ነው። ሌላኛው ኢንተርኔት ነው። ኢንተርኔት ወይም ዋይፋይ ሊኖራችሁ ይገባል ማለት ነው። ዳታ ሊኖራችሁ ከፍታችሁ የምትጠቀሙበት ነው። አምስት ማክሲመም ከሶስት እስከ አምስት ደቂቃ ነው የሚፈጅባችሁ ማለት ነው፣ በዳታ እንኳ ብትጠቀሙበት ማለት ነው። ስለዚህ በኋላ እናያለን ማለት ነው። እሺ፣ ስለዚህ እነዚህ ነገሮች ናቸው የሚያስፈልጓችሁ ማለት ነው። ለሚመዝገብ የሚያስፈልጋችሁ ምንድን ነው? ስልክ ቁጥር ነው የሚያስፈልጋችሁ። በቃ በስልክ ቁጥራችሁ ትመዘገባላችሁ፣ ከዛ በኋላ ስራውን መስራት ነው ማለት ነው። ስለዚህ እነዚህ ነገሮች ያስፈልጓቸዋል ማለት ነው። እንደዚህ ካለ ወደ ስራው እንሂድና ኦኬ። አሁን የሚያስፈልገን ነገር አይተናል። ዋይፋይ ወይም ኢንተርኔት የዳታ ኮኔክሽን ነው የሚያስፈልገን። በዳታ ብትጠቀሙ እንኳ ቢያንስ እስከ ሁለት ወይ እስከ ሶስት ደቂቃ የሚፈጅባችሁ ያችን ለመስራት ማለት ነው። ሶ ምን ታደርጋላችሁ? እዚህ ላይ ኢንተርፌሱ ቀጥታ ቅድም በገባችሁበት ሊንክ ከታች ከቪዲዮ ስር አስቀምጥላችኋለሁ ብያችኋለሁ። ከዛ ላይ ስትገቡ እንደዚህ ነው የሚያመጣላችሁ። አሁን እዚህ ላይ እንደምታዩት ማለት ነው፣ እንደዚህ ያመጣላችኋል ማለት ነው። አሁን እንዴት እንመዘግባለን? ስልካችንን ከዚህ ጋር ይችን ክሊክ እናደርጋታለን። ሮማኒያ የምትለዋል ክሊክ ስናደርጋት ወረድ ብሎ የሰርች ኤሪያ ኮድ ኦር ካንትሪ ኔም ይላል። ስለዚህ ከዚህ ላይ ምን ታደርጋላችሁ መሰል፣ ቅድም ነግሬያቸዋለሁ ስቴፕ እንዳትሳቱ ያልኳችሁ ለዚያ ነው። ስለዚህ እዚህ ላይ አሁን እንጽፋለን። አሁን እዚህ ላይ ካፕስ ሎክ ማድረግ አለን ወይም በካፒታል ማድረግ አለብን ማለት ነው። በካፒታል እናደርግና አሁን ይሄንን ስሞል ባደርገው ስሞል አድርጌ እንደዚህ ባደርገው አይመጣልኝ። ማያቸው እዚህ ላይ ኢን ብጽፍ አይመጣም። እኔ ለምሳሌ አሁን ኢትዮጵያ ነው፣ እናንተ ያላችሁበትን ሀገር ማለት ነው። ስለዚህ ምን ታደርጋላችሁ? ካፒታል ሌተር ታደርጉና የመጀመሪያዋን ዝም ብላችሁ ትጽፋላችሁ። ይኸው እንደዚህ ስንጽፍ ይመጣል። ኢትዮጵያ ነው ያለሁት፣
እናንተም አብዛኞቻችሁ ኢትዮጵያ የምትኖሩት ከኢትዮጵያ ውጭ ያላችሁ ደግሞ እናንተ ያላችሁበትን ሀገር ለምሳሌ ኤርትራ ከሆናችሁ በኤ ነው የሚጀምር። በሲ ከሆነ ሲ ብቻ እናንተ የመጀመሪያውን ካፒታል አድርጋችሁ ሰርች ማድረግ ነው ማለት ነው። ሶ እኔ ኢትዮጵያ ነው ያለሁት፣ ችን መረጥኩለት። የሁላችሁ ኮዱ እነዚህ ላይ ያስገባልኝ። ከዛ ስልክ ቁጥር እናስገባለን። ከዚ ላይ ዘጠኝ ብለን ነው የምናስገባው። ባይ ዲፋልት ዜሮ የሚለውን እንተዋለን። ዘጠኝ ብለን እሺ እናስገባለን ማለት ነው። ስለዚህ ከዛ በመቀጠል አታች ያለው በሌላ ሊንክ ስትገቡ ይሄንን ቁጥር የዛ ያመጣችሁበትን እንትን ይላችኋል ማለት ነው። ሊንኩን እኔ ለምሳሌ በእኔ ሊንክ ነው የገባችሁ። ስለዚህን ቁጥር እዚ ላይ ራሱ ያስቀምጠላችኋል። ከዛ አታች ግራፊካል ኮድ ምትላለች፣ እሷን እናስገባለን። በነገራችን ላይ እዚ ላይ አንድ ነገር ልንገራችሁ። ይህ ግራፊካል ኮድ በ15 ሰከንድ ውስጥ ነው። እስከ 15 ሰከንድ ውጭ ከሆነ ግራፊካል ኤረር ይላችኋል። በኋላ እናየዋለን። ስለዚህ ምን እናስገባና እሺ፣ እዚህ ጋር ያለውን ታስገባላችሁ። እዛ ፓስወርዳችሁን ታስገባላችሁ ማለት ነው። ፓስወርድ እናስገባና ልመለስ። ኦኬ፣ ተመልሻለሁ። ይኸው ፓስወርድን አስገብቻለሁ። ፓስወርዳችሁን ማየት ከፈለጋችሁ እዚች ላይ ጫፍ ላይ ያለች እሷን ክሊክ ማድረግ ትችላላችሁ። ፓስወርዳችሁ እንዳይጠፋባችሁ ማየት ከፈለጋችሁ ማለት ነው። እዛ ይህን እንደዚህ ከሞላን በኋላ ቅድም ነግሬያችኋለሁኝ፣ ግራፊካል ኢረር ካላችሁ ደግማችሁ ቀይራችሁ አስገቡት ብያችኋለሁ። ለመቀየር ደግሞ ምንድነው የምታደርጉት? እዚህ ላይ ይችን ቁጥሩ ላይ አንድ የብቻ ክሊክ ስታደርጉ ተራሱ ይቀይርላችኋል። ከዛ በ15 ሰከንድ ውስጥ ታስገቡታላችሁ ማለት ነው። ስለዚህ ቀጥታ ሬጅስተር ነው የምትሉት ማለት ነው። ይኸው ግራፊካል ኮድ ኢረር ይለኛል። አያችሁት አይደለ? አሁን ስንመዘገብ 15 ሰከንድ አልፎታል ማለት ነው። ለዛ ነው ደግማችሁ እንዳትጨናነቁ። እዚህ ላይ ግራፊካል ኤረር ስላላችሁ ሚስላላችሁ መጨናነቅ የለባችሁም። ስለዚህ ቀጥታውን ታስገቡታላችሁ፣ አሁን የሰጣችሁን ማለት ነው፣ ደግማችሁ ማለት ነው። በጣም ቀላል ነው ጋይስ። ከዛ ሬጅስተር ነው የምንለው። ኦኬ፣ አሁንም ደግመን እንሰጠዋለን። ኦኬ፣ ስለዚህ ቅድም ነግሬያችኋለሁ፣ ኤረር ይላችኋል ብያችኋለሁ። ስለዚህ አሁን ለምሳሌ ይህንን መቀየር ብትፈልጉ እዚህ ቁጥሩ ላይ እንደዚህ እንቀይረዋለን። ያው ከዛ ያው ራንደም ሚሌ ራሱ ይቀይረዋል ማለት ነው። 88 34 ያው ሬጅስተር ሰክሰስ ድሎኛል። አሁን ቀጥታ ወደ ሎጊን ሪዳይሬክት አድርጎ ይወስደኛል ማለት ነው። አሁን ተመዝግበናል። አሁን ሎጊን ነው የምንለው ማለት ነው። ኦኬ፣ አሁን ወደ ሎጊን ሪዳይሬክት ያደርገናል ማለት ነው። አሁን እንደ ቅድም የተመዘገባችሁትን ስልክ ቁጥርና ፓስዋርድ ታስገባላችሁ ማለት ነው። ከዛ አሁንም ኢንተር ግራፊክ ኮድ ይላል። ይህንን ታስገባላችሁ። አሁንም እዚህ ላይ ያለውን እንደ ቅድሙ አሁን ሎጊን ሰክሰስ ብሎኛል። አሁን ተመዝግበናል። የሚያስፈልግን መጀመሪያ ተናግሬ ያለው አመዘጋገቡን አይተናል። አሁን ቀጥታ ምንድን ነው ስራውን እንዴት ነው ምን ሰራው ነው። ስለዚህ ስራውን ለመስራት እዚህ ላይ እንደምታዩት ምንም ነገር ኢንቨስት አታደርጉም። ቀጥታ ኢንተርኔት ኮኔክሽን ከፍታችሁ መስራት ነው ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት በነገራችን ላይ ይሄ በኮምፒውተርም ይቻላል ብያቸዋለሁ፣ ቅድም ነግሬያቸዋለሁ። እኔ አብዛኛው ሰው በስልክ ስለሚጠቀም ነው፣ ለዛ ነው በስልክ ያመጣሁት ማለት ነው። አሁን ታስክ ሴንተር የምትላለች ታስክ ሴንተር በቀን ሶስት ታስክ ነው የሚፈቅድልን ማለት ነው የዌብሳይት። እዚህ ላይ ታስክ ሴንተር እንገባለን፣ ወይም ደግሞ እዚህ ላይ እንደምታዩት በዩቲዩብ፣ ቲክቶክ፣ ኢንስታግራም፣ ፌስቡክ ከዚህ ከመረጣችሁት አንዱን ትመርጣላችሁ ማለት ነው። አንዱን ትመርጣላችሁ እዚህ ውስጥ በዩቲዩብ ከፈለጋችሁ፣ በቲክቶክ ከፈለጋችሁ አንዱን ትመርጣላችሁ። ስለዚህ ዝም ብለን እዚህ ታስክ ሴንተር ትነካላችሁ። ከዛ ዱ ታስክ የሚላል እዚህ ላይ ያመጣላችኋል። ከላይ በሰማያዊ ከለር ላይ ዩቲዩብ፣ ኢንስታግራም
ቲክቶክ ይላል። ለምሳሌ አሁን ቲክቶክ ላይ አርጋችሁ እዚህ ላይ ዱ ታስክ ብትሉት የቲክቶክ ነው የሚያመጣላችሁ። ዩቲዩብ ላይ አርጋችሁ እንደዚህ ዱ ታስክ ብትሉት የዩቲዩብ ነው የሚያመጣላችሁ። ስለዚህ ቀጥታ ስራውን አሁን እንዴት መስራት እንደምትችሉ ያሳያችሁ ነው ማለት ነው። መጀመሪያ ተመዝግበናል። ከዛ ኢንተርፌሱን ሲያመጣለን ከታች ሆም አለ፣ ታስክ ሴንተር አለ፣ ቪአይፒ ሚላለ፣ ሪከርድ ሚላለ፣ ፕሮፋይል ሚላለ። ስለዚህ ሆም ቀጥታ ስንገባ የምናገኘው ነው። ታስክ ሴንተር ስራውን የምንሰራበት ነው። ቪአይፒ ደግሞ በኋላ ይህንን ላሳያችሁ እና ምን እንደምትሰሩበት አሳያችኋለሁ ማለት ነው። ሶ እዚህ ጋር ዱ ታስክ ሴንተር የምትላለች እሷን ክሊክ እናደርጋታለን። ሶ እንደዚህ ያመጣልናል ማለት ነው። እንደምታዩት እንግዲህ በአንድ ሪሲቭ በምናደርገው 0.4 ዩሮ ይሰጠናል ማለት ነው። 0.4 0.4 3 ነው እዚህ ላይ ሪሲቭ ማድረግ የምንችለው። ስለዚህ እዚህ ላይ ቀጥታ ሪሲቭ እናደርጋለን። አሁንም ደግመን ሪሲቭ እንላለን። 2 አደረኩኝ በድጋሚ 3 በቀን 3 ነው ብያቸዋለሁ። አሁን ደግሞ ሪሲቭ ብለው ይኸው የሚያመጣልኝ ነገር ታዩታላችሁ እዚህ ላይ ቱዳይ ታይምስ ራን አውት። ስለዚህ ከአስፈላጊ በላይ ሆኗል ልቀበል አይችልም ነው የሚል። ስለዚህ አሁን 3 ነገሮችን እዚህ ላይ ሪሲቭ አድርገናል። በየቀኑ እንደዚህ ሪሲቭ ሪሲቭ እያልን አሁን ቀጣዩ ደግሞ ምንድን ነው የምናደርገው? እዚህ ላይ ባክ ትልና እዚህ ላይ ባክ ትልዋታላችሁ እዚህ ላይ። ከዛም ቀጠል ከታች አሁንም ከቅድሙ ላይ ሆም አለ፣ ታስክ ሴንተር አለ፣ ቪአይፒ የሚል አለ፣ ሪከርድ አለ። አሁን ሪከርድ ነው አሁን ሪሲቭ ያደረግናቸውን ሪከርድ ላይ እናገኛቸዋለን ማለት ነው። ስለዚህ ይችን አንዲ ክሊክ እናደርጋታለን። ይኸውላችሁ እንደምታዩት እዚህ ላይ ከዚህ 3 ነገሮችን ቅድም ሪሲቭ ያላቸውን አገኘናቸው ማለት ነው። አሁን ምንድን እናደርጋለን እዚህ ላይ አንደኛው ኦፕን ዘ ሊንክ የሚል አለ፣ ኮፒ ዘ ሊንክ የሚል አለ። ስለዚህ እዚህ ላይ ኦፕን ዘ ሊንክ የሚለውን ትነካላችሁ ማለት ነው። ከዛ ሪዳይሬክት ያደርጋቸዋል ወደ ዩቲዩብ ማለት ነው። ሶ እዚህ ጋር እንደምታዩት ይችን ክሊክ ላይክ ታደርጋላችሁ፣ ሰብስክራይብ ታደርጋላችሁ። ከዛ በመቀጠል ስክሪንሺት ታደርጉታላችሁ ማለት ነው። ይህንን ስክሪንሺት አደርገዋለሁ። ይኸው ይህንን ስክሪንሺት ካደረጉ በኋላ አሁን የት ሄዳለሁ? ባክ ለዋለሁ። ይሄንን ባክን በለወታች ይኸው ኦኬ። ስለዚህ አሁን ተመልሼ መጥቻለሁ ማለት ነው። ቅድም አየውናት ስክሪን ሺት አድርጌ መጣሁ። አሁን የካሜራ ምልክት አለች፣ እሷን የካሜራ ምልክቷን አንዴ ክሊክ ታደርጋላችሁ። አሁን ስክሪን ሺት ያደረጋችሁትን ይኸው ይሄን ነው። ይሄን ክሊክ አደርጋለሁ፣ ደን እላለሁ። ኦኬ አሁን አስገባለሁ ማለት ነው። ይኸው አፕሎድ እያደረገው ነው። አሁን አፕሎድ አድርጎ ጨርሷል። ይህንን ሳብሚት እለዋለሁ ማለት ነው። አሁን ጨረስኩ ይህንን። አሁን ይህንን በተመሳሳይ ሁኔታ ይህንን ኦፕን እንለዋለን። ኦፕን እንለውና ይኸው ወደ ዩቲዩብ ይወስደኛል። አሁንም ይችን ይኸው ላይክ አደርጋታለሁኝ። ከዛ መቀጠል ስክሪንሽት ይኸው። አሁን እንደ ቀድሙ ባክ እንለዋለን። ይኸው ባክ እንልና እዚህ ላይ መተን የካሜራ ምልክቷን ይችን ክሊክ እናደርጋታለን። ከዛ መቀጠል ይህንን የቀድሙ ይሄ ነው፣ የአሁኑ ደግሞ ይሄ ነው። ኦርደሩ እንዳትሳቱ። ስለዚህ ይችን ክሊክ አደርጋለሁኝ። አሁንም አፕሎድ ያደርጋል። ኦኬ ይኸው አሁን አፕሎድ አድርጎ ጨርሷል። ሳብሚት ትለዋለሁ ማለት ነው። ይኸው ሰክሰስ ብሎኛል። አሁን አንድ ቀረ ማለት ነው። ይህንንም በተመሳሳይ ሁኔታ አሁንም ይችን እንደዚህ ላይክ አደርግና ከዛ መቀጠል ባክ እንለው እና አሁንም ላይክ እና ሳብስክራይብ ካለው ሳብስክራይብ፣ አለዛ ላይክ አድርጋችሁ ይኸው እዚህ ላይ ይህንን ነው። በነገራችን ላይ እንደዚህ አሁን ይሄ VMEO1 ነው ሁሉ የሚባል ደግሞ ልክ በዚህ ፕላትፎርም ተመሳሳይ ነው ፕላትፎርማቸው። እሱን ቪዲዮ ለቅቄያለሁ እዛ ላይ ማየት ትችላላችሁ። በዚህ መንገድ በቀን 2
ታስክ ነው የሚፈቅድላችሁ ማለት ነው። ያኛው በዶላር ነው፣ ይሄ ደግሞ በዩሮ ነው። እዚህ ላይ 3 ነው፣ እዛኛው 2 ነው የሚፈቅድላችሁ። አሰራሩ ግን ተመሳሳይ ነው። በዚህ መንገድ ነው። ሊንኩን አታች አስቀምጥላችኋለሁ፣ ወይም ዩቲዩብ ላይ ገብታችሁ ያንን ቪዲዮ አይታችሁ መስራት ትችላላችሁ። ሶ ሳብሚት ላለው ማለት ነው። እንደምታዩት ይኸው ጨርሷል። አሁን ኦዲት ላይ እንደምታዩት ገና ኦዲት ሪቪው እያደረጉት ነው፣ እየታየ ነው። ስለዚህ እዚህ ላይ ኮምፕሌት ላይ ብትሄዱ ኮምፕሌት ላይ አሁን የሰራችሁትን ታገኙታላችሁ። ሶ ፌል የሚል ደግሞ አለ። ፌል ደግሞ ስሰሩ በትክክል ያልተሰራ ከሆነ እዚህ ላይ ፌል የሚለው ላይ ገብታችሁ ማየት ትችላላችሁ፣ ያልተቀበሏችሁን ማለት ነው። ስለዚህ እንደዚህ ያደረጋችሁ ነው ስራውን የምትሰሩት። ኦኬ፣ አሁን ታስክ ላይ እንግዲህ በዋናነት ታስክ ሴንተር ላይ ነው የምትሰሩት። ሌላኛው ቪአይፒ የሚባላል። አሁንም ቪአይፒ ዋን እና ቪአይፒ ቱም ይባላል። ይሄ አሁን ከምትሰሩት በተጨማሪ ለጓደኞቻችሁ ሼር ስታደርጉ፣ ወደ 40 ሰው ሼር ስታደርጉ እዚህ ላይ ቪአይፒ ዋን ይከፈትላችኋል። ስለዚህ እሱ ላይ እንደምታዩት ወደ 100 ዩሮ እዚህ ላይ ያስፈልጋችኋል ማለት ነው። እዚህ ላይ አፕግሬድ ለማድረግ እንደዚህ ያደረጋችሁ በየቀኑ የምትሰሩትን በ0.5 ያባዛላችኋል። ቪአይፒቱ ደግሞ ስትሄዱ በ$1 በየቀኑ ያባዛላችኋል የምትሰሩትን ማለት ነው። በዚህ መንገድ አፕግሬድ ማድረግ ትችላላችሁ እዚህ ላይ እየገባችሁ። ኤኒዌይስ ሊንካችሁን ለሌላ ሰው ለጓደኞቻችሁ፣ አሁን እኔ ቅድም በዚህ ሊንክ ግቡ ያልኳችሁ፣ በእኔ ሊንክ ስትገቡ ለእኔ ያስብልኛል ማለት ነው። እናንተ ደግሞ በራሳችሁ ሊንክ ለሌላ ሰው ስትጋብዙ፣ በሶሻል ሚዲያ፣ በፌስቡክ፣ በቴሌግራም ግሩፖች ላይ ሼር ስታደርጉ በእናንተ ሊንክ ሲገቡ ያስብላችኋል ማለት ነው። አሁን ከሰራችሁት በተጨማሪ ማለት ነው። በየቀኑ 3-3 በነጻ ትሰራላችሁ። ያንን ደግሞ ለጓደኞቻችሁ ሼር ስታደርጉ በፌስቡክ በተለያዩ እንዲሁ ዝም ብላችሁ ለጓደኛችሁ በዚህ ገብተህ ተመዝግብ ብላችሁ በአካል አናግራችሁ ስታስመዘግቡ፣ በሶሻል ሚዲያ በፌስቡክ በቴሌግራም ስታስመዘግቡ ቪአይፒ ዋን 40 ላይ ስትደርሱ ይከፈትላችኋል ማለት ነው። ይህንን ይመስላል ማለት ነው። ሌላው የእናንተን አይዲ ወይም የእናንተ ሊንክ የምታገኙት የት ነው? ፕሮፋይል የምትላለች፣ ፕሮፋይል የምትለዋ ላይ ትገባላችሁ። አሁን እዚህ ላይ እንደምታዩት አቬሌብል ባላንስ ይላል። አሁን ዜሮ ነው፣ ገና ዛሬ አሁን ነው የሰራንበት። ነገ ከፍታችሁ ስታዩት አሁን የሰራችሁትን ይሰጣችኋል ማለት ነው። 0.4 ሲባዛ በሶስት ማለት ነው። 0.4 አንዳንዴ 0.5 ነው የሚሰጣቸው፣ አንዳንዴ 0.4 ነው የሚሰጣቸው። ስለዚህ በአንድ ቀን 1.2 ዩሮ ትሰራላችሁ ማለት ነው። እዚህ ላይ ቅድም ነግሬያቸዋለሁ፣ በዩሮ ነው የሚሰሩት ማለት ነው። ስለዚህ እንደዛ አድርጋችሁ በወር ማሰብ ትችላላችሁ። ከዛ ደግሞ ወደኛው ወደ ኢትዮጵያ ብር ስቀይሩት ይሄ በጣም ኤክሰስ የሆነ ነው ማለት ነው። በየቀን እንደዚህ ትሰሩ። ኦኬ፣ እንደዚህ ያደርጋችሁ መስራት ትችላላችሁ ማለት ነው። ስለዚህ አሁን ሊንካችሁን የት ነው የምታገኙት ነው አታችን መጀመሪያ ሊንካችሁን ላሳያችሁና እዚህ ላይ እንደምታዩት ኢንቫይት የምትላለች እሷን ክሊክ ታደርጋላችሁ። ኢንቫይት የምትለዋን ክሊክ ስታደርጉ ይኸውላችሁ ይመጣላችኋል። ይሄኛው ኢንቫይት ኮድ ለአፕሊኬሽን ተጠቃሚ ነው። ኢንቪቴሽን ሊንክ ደግሞ በተለያዩ በሶሻል ሚዲያ ሼር የምታደርጓቸው ነው ማለት ነው። ስለዚህ እናንተ በአፕሊኬሽን የምትጋብዙ ከሆነ ይህንን ይላኛው ትሰጣላችሁ። በሶሻል ሚዲያ በግሩፕ ፌስቡክ ሸር ማድረግ የምትፈልጉ ከሆነ ደግሞ ይችኛዋን ኮፒ ትልበታላችሁ። ይኸው ኮፒ አድርጋችሁ ከዛ ወስዳችሁ ኢንቫይት ማድረግ ነው ለጓደኞቻችሁ ማለት ነው። ስለዚህ ሊንካችሁን የምታገኙት እዚህ ላይ ነው። ፕሮፋይል ገብታችሁ እዚህ ላይ ነው የምታገኙት ማለት ነው። ኦኬ፣ ከዛ ኤርኒንግ ዳታ የሚላለ ታች እንደምታዩት ኤስተርዳ ይላል፣ ቱዳ ይላል፣ ዛሬ የሰራችሁትን፣ በዚህ ሳምንት የሰራችሁትን፣ ዊክስ ኤርኒንግ ይላል። ከዛ ወረድ ብሎ መንዝ ኤርኒንግ ይላል፣ ላስት መንዝ ኤርኒንግ ይላል። እንደዚህ ያደረገ የሰራችሁትን የቀኑን በየቀኑ ያለው
ጀምሩ ያሳያችኋል ማለት እንደዚህ ያሳያችኋል። ስለዚህ በዚህ መንገድ መስራት ትችላላችሁ ማለት ነው። በጣም ቀላልና ሲምፕል ነው። እንግዲህ ቀድመ አይታችሁታል 3 ደቂቃ ቢፈጅባችሁ ነው 3 ደቂቃ ማክሲመም ማለት ነው ይሄንን ለመስራት። ከዛ ኢንተር ይሄንን ጊዜ ቦታ ምናምን አይወስናችሁ ከየትኛውም ቦታ ላይ ሆናችሁ ለምሳሌ ታስክ ባስ ላይ ሆናችሁ እንዲሁም ደግሞ ቤት ላይ ሆናችሁ መንገድ ላይ ሆናችሁ ዝም ብላችሁ ወጭ ብላችሁ ከፈት አድርጋችሁ እንደዚህ ሰራ አድርጋችሁ 1 ሰዓት 2 ሰዓት በቃ እንትን ማለት ነው ማለት ነው መዝጋት ነው በዳታ እንኳን ተጠቀሙ ማለት ነው። ስለዚህ ዳታ ብዙ አይፈጅባችሁ። ስለዚህ በእንደዚህ ያደርጋችሁ ለምሳሌ አንድ ዩሮ ለመስራት ስንት ብር ለምሳሌ 2 ብር 3 ብር ቢፈጅባችሁ 3 ብር 2 ብር ፈጅባችሁ ነው። ግን ስታስቡት 1 ዩሮ ነው 1 ዩሮ ከምናምን ነው በኢትዮጵያ ብር ደግሞ 55 ምናምን ብር ትሰራላችሁ ማለት ነው። ማየት እንችላለን እዚህ ላይ አሁን ዩሮ 1 ዩሮ በኢትዮጵያ ምን ያህል እንደሆነ ማየት እንችላለን ጉግል አድርገን። ሶ እዚህ ጋር ኮምፒውተር ላይ ሂጄ እኔ ላሳያችሁ እዚህ ላይ ለምሳሌ አሁን ዩሮ ቱ ኢትዮጵያን ብር ብዬ ማየት እችላለሁ። አሁን ካረንት ላይ ያለው ምንዛሬ ምን ያህል ነው የሚለውን ለማየት ይኸው እንደምታዩት እንደምታዩት 55.337 በየቀኑን እየጨመረ ነው የሚሄድ በነገራችን ላይ። ስለዚህ አንድ ዩሮ በኢትዮጵያ ብር ይሄን ያህል ነው ማለት ነው። ስለዚህ በዚህ ስታስቡት 1.2 ወይም 1.5 በየቀኑ ሰሩ በጣም ብዙ ነው ማለት ነው። ወደ ኢትዮጵያ ብር ሲቀየር በዚህ መንገድ ቀላል የሆነ ስራ ነው መስራት ይችላልላችሁ ማለት ነው። ኦኬ ስለዚህ በ ኮምፒውተር መስራት ይችላልላችሁ። ይሄው ለምሳሌ አሁን እኔ ቀድም ያሳየኋችሁ በሌላ ስልክ ገብቼ ነው ለእናንተ ለማሳየት በራሴ ስልክ ደግሞ የገባሁበት ላሳያችሁ። እዚህ ላይ በኮምፒውተር ነው እየሰራሁት ያለው። ስለዚህ ሎጊን ብዬ ላሳያችሁ። እንደምታዩት እዚህ ጋር አይው እንደዚህ ነው ያመጣላችሁ። ሴቭ ካደረጋችሁት እንደዚህ ሴቭ አድርጎ ያመጣላችኋል። ምን ጊዜም ስትገቡ ሮማኒያ ብሎ ነው የሚያመጣላችሁ። ባይ ዲፎልት ሮማኒያ ነው የሚያመጣው። ስለዚህ እሱን ቀድም እንደነገርኳችሁ በዚህ መንገድ መቀየር ነው ማለት ነው። ፓስወርድም ሴቭ ስለሆነ ቀጥታ ኮዱን ብቻ ማስገባት ነው 9461 ከዛ ሎጊን ማለት ነው። ለምሳሌ ግራፊካል ኤረር ቢለኝ ይሄን ደግሜ እንደገና ማስገባት ነው ማለት ነው። አሁን ሎጊን ሰክሰስፉል ብሎ ገባ ማለት ነው። እንደምታዩት በኮምፒውተርም እንደዚህ ነው የሚመስለው ማለት ነው። በስልክ አይታችሁታል። ይሄው በስልክ ይሄ ነው፣ በኮምፒውተር ደግሞ ይሄ ነው ማለት ነው። እንደምታዩት ይሄው በኮምፒውተርም ይሄ ነው። ተመሳሳይ ኢንተርፌስ ነው ያላችሁ። እኔ በስልክ ያመጣሁበት ምክንያት አብዛኛው ሰው በስልክ ነው የሚጠቀመው። ለዛ ነው ቀለል አድርጌ ለማስረዳት ፈልጌ ነው እንጂ በኮምፒውተርም ይቻላል ለማለት ነው። ስለዚህ አሁን እዚህ ጋር ፕሮፋይል ላይ ብገባ እንደምታዩት 18 ዩሮ ሰርቻለሁ፣ 18.7 ዩሮ ሰርቻለሁ ማለት ነው። ቅድም አይታችሁታል። ይኸው የስተርዳይ እንደዚህ ሰርታል፣ ቱዳይ ደግሞ ይህን ሰርታል እያለ እያሳየኝ ነው። በተለይ ዊክ ዊክስ ኤርኒንግ ይላል፣ እዛ መንዝ ኤርኒንግ ይላል $10 ይላል፣ ከዛ ላስት መንዝ ይላል 9 እንደዚህ ያደረገ ያሳያችኋል ማለት ነው። እዚህ ላይ ታስክ ኮምፕሊትድ ቱዳይ ይላል። 3 ነገሮችን ሰርቻለሁ ዛሬ ማለት ቅድም ባሳየኋችሁ ማለት ነው። እዚህ ላይ ታስክ ላይ ገብተን ለምሳሌ ይሄው ቅድም እንዳሳየኋችሁ እዚህ ላይ ዱቱ ታስክ ብላችሁ ትገባላችሁ። ሰው እንደዚህ ያመጣል ማለት ነው። ይሄው እንደዚህ ሪሴ 3 ጊዜ ሪሴ ያልን በየቀኑ መስራት እንችላለን ማለት ነው። እንደዚህ ነው ስራው የሚሰራው ማለት ነው። ስለዚህ ከዚህ ጋር እንደምታዩት ይሄው ተመሳሳይ ነው በኮምፒውተርም በእንትን ተመሳሳይ ስለሆነ ስለዚህ አሰራሩ ይህን ይመስላል። ሳብስክራይብ ያላረጋችሁ ሰዎች ሳብስክራይብ ማድረግ እንዳትረሱ። አሁን ለምሳሌ እዚህ ጋር እንደምታዩት በፌስቡክ ነው። ይኸው በፌስቡክ 0.5
0.5 በአንድ ቀን 3 ስንት ካላችሁ 0.5 ሲባዛ ታደርጉታላችሁ። ስለዚህ 1.5 ዩሮ ትሰራላችሁ ማለት ነው። ያው ፌስቡክ ላይ መስራት ብትፈልጉ ማለት ነው። ሌላኛው እዚህ ላይ ኢንስታግራም መስራት ብትፈልጉ ያው እዚህ ጋር እንደዚያው ኢንስታግራም ላይ እንደዚህ ባደርገው ይሄው ኢንስታግራም 5.5 ይሰጣል ማለት ነው። እንደዚህ ያደርጋቸው እንደምታዩት ኢንስታግራም በኮምፒውተር ወይ በስልኩ ይሄው ተመሳሳይ ነው። እንደዚህ ያደርጋቸው ቀላል ነው መስራት ነው ማለት ነው። በቀን 1.5 ዩሮ ማለት በእኛ 55 ብር ከምናምን ነው ቀድማ የታችሁታል። ስለዚህ እንደዛ ያደርጋችሁ ማሰላላችሁ በወር ያንን ስትመቱት እንግዲህ የወር ደሞዝተኛ ሆናችሁ ማለት ነው። ስለዚህ ላይ ባነሩ ላይ እንዳያችሁ ሶ ይሄን ይመስላል። ሰብስክራይብ ጋር ካደረጋችሁ ሰብስክራይብ አድርጉ። እናንተ ይሄንን ነገር ባትፈልጉት ወይም ስራው ባይመቻችሁ እንኳን ለሌሎች ይሄንን ስራ የሚፈልጉት ሰዎች ብዙ ሰዎች ስላሉ ለሌሎች ሼር አድርጓቸው ኢንቫይት አድርጓቸው። ኦኬ ስለዚህ እንግዲህ ፕሮፋይል ይላል እዚህ ጋር እንደምታዩት አሁን እንደምታዩት አንደኛውን ሪቪው አድርገው እዚህ ላይ ሰጥተውኛል። ስለዚህ እዚህ ላይ እንደምታዩት ዊዝድሮ ለማድረግ እዚህ ላይ ፕሮፋይል ትገባላችሁ። ከዛ ይሄን ሰማያዊ ከለሩን እንደዚህ አድርጋችሁ ዊዝድሮ ማድረግ ትችላላችሁ። ይሄው ዊዝድሮ ሚላለ እንደዚህ አድርጋችሁ ዊዝድሮ ማድረግ ትችላላችሁ። በሌላ ጊዜ ደግሞ እንዴት ማውጣት እንደምንችል እኔ እያወጣው አሳያችኋለሁ ማለት ነው፣ እንዴት ማውጣት እንደምንችል። ስለዚህ አሰራሩ ይህንን ይመስላል። አስተያየት ኮሜንት ካላችሁ ከታች ጻፉልኝ። ቪዲዮ ረዘም ያለ ይመስለኛል፣ ይቅርታ። ሶ ኮሜንታችሁ ማንኛውም አስተያየት ያልገባችሁ ነገር ካለ ታች ኮሜንት ጻፉልኝ፣ እኔ ወዲያውኑ ምላሽ ሰጣችኋለሁ። ስለተከታተላችሁ ያመሰግናለሁ። መልካም ጊዜ ይሁንላችሁ። ቴንኪው።